ኢስት አፍሪካ ሆልዲንግስ ኩባንያ የድሬዳዋ አስተዳደር የገቡትን የአቅርቦት ስምምነት አስመልክቶ በሰጡት የጋራ መግለጫ የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር እንደገለጹት በአስተዳደሩ የሸቀጦች አቅርቦትና የዋጋ ለመረጋጋት ችግሮችን በመቅረፍ ረገድ በተለይም ሰው ሰራሽ የሆነ የዋጋ ማሻቀብ ችግሮችን ለመቆጣጠር ከአምራች ኢንዱስትሪዎች ጋር በአቅርቦት እየሰራ ይገኛል። አርቲፊሻል የዋጋ አለመረጋጋት እየተፈጠረ ነው በሚል መሰረት ቦታው ድረስ ሄደን ለዚሁ ጉዳይ ትኩረት ለመስጠት ቼርማኑ ወይም አቶ ብዙአየሁ ለዚሁ ጉዳይ ድሬዳዋ ድረስ መጥቶ እንዴት እናርግ የሚለው ነገር ላይ እኛ እንደ አስተዳደር አሳይመንት ሰጥተን ነው የተለያየ ነው። በተለይም በግንባታ አቃዎች የአቅርቦት እጥረትና ዋጋ ማሻቀብ በግንባታው ዘርፍ ላይ በተፈጠረው ተጽዕኖ ግንባታዎች መቋረጣቸው በዘርፉ የሚተዳደሩ ዜጎች ስራ እንዲያቋርጡ ማስገደዱን የጠቀሱት አቶ ከድር ጁሃር ለዚህ እልባት ለመስጠት ከናሽናል ሲሚንቶ ፋብሪካ ጋር በቅርበት እየሰራ መሆኑን አስታውቋል። አስተዳደር የኑሮ ውድነትን ለማረጋጋት በሌሎች ዘርፎች እየሰራ ብንሆንም ትልቁ ነገር ደግሞ ግን ኢንዱስትሪ ሊያሻግር የሚችለው የስራ እድል ሊፈጥር የሚችለውና በተለይ የቀን ሰራተኞች በግንበኝነትም በተለያዩ በግንባታ ስራዎች ዘርፍ ላይ ተሰማርተው ኑሯቸውን መለወስ ስላለባቸው አብዛኛው ግንባታዎች የቆሙበትም ስላለ የነሱ ውሳኔ የመጡበትም መልካም በጎ ምሳብም ስለሆነ በዚሁ መሰረት አጠቃላይ ያለው ነገር ላይ በመሐላችን ያለው እንግዲህ በዛ መሰረት ማህበረሰባችን አሁን ቤት መገንባት አቁመዋል። አብዛኛው ደግሞ ግን ደላላ ነው በመሃል ያለው ደብል ኤጀንት ሆኖ የሚጫወቱ አለ። የኢስት አፍሪካ ሆልዲንግስ ኩባንያ የቦርድ አመራር አቶ ፍጹም ንጉሴ በወቅቱ እንደገለጹት ኩባንያቸው በሲሚንቶ ምርት ከሀገሪቱ የሲሚንቶ ፋብሪካዎች በከፍተኛ ምርት ከቀዳሚዎቹ ተርታ በመሆኑ በምርት ረገድ ችግር እንደሌለበት ጠቅሰው በቀን ከ3 ቶን በላይ የሲሚንቶ ምርት እንደሚያመርት ገልጸዋል። በድሬዳዋ አስተዳደር በሲሚንቶ ምርት ላይ ተስተዋለው የዋጋ ማሻቀብ በባህል ሀገር በሚፈጠረው የምርት እጥረት ሳቢያ በአቅራቢዎች ወደ ሌሎች አካባቢዎች በማሸጋገራቸው የተፈጠረ ችግር መሆኑን ጠቅሰው ይህንን ለመቅረፍ ከፋብሪካ የሚወጡ ምርት በቀጥታ ለተጠቃሚው ለማድረስ የግብይት ሰንሰለቱን በማጠናከር በአስተዳደሩ በሚዋቀሩ 200 ያህል ቸርቻሪዎች አማካኝነት በመደበኛ ዋጋ ለማቅረብ መዘጋጀቱን አስታውቀዋል። ከፋብሪካ በቀጥታ ተጠቃሚው ጋር ሊደርስ የሚችልበትን ስርዓት መዘርጋት ነው። አሁን ላይ እንደሚታየው በፋብሪካ ዋጋ መካከለና በመሸጫ ዋጋ መካከል በጣም እጅግ የተጋነነ ገንዘብ በመሃል አለ። ፋብሪካው የሚሸጠው 440 ብር ነው። ገበያ ላይ ዛሬ ብትሄዱ የፋብሪካው በር ላይ የሚሸጠው መሸጫ ዋጋ 700 ብርና ከዛ በላይ ነው። ይሄ በመሃል ያለው 250 ብር ከፍተኛ ጭማሪ ነው። ይሄ የሚያስከትለው ጉዳት በጣም ብዙ ነው። አንደኛ ተጠቃሚው ምርቱን በውድ ዋጋ ይገዛል። እሱንም ካገኘ ነው ኩባንያው ለሰከንደሪ ማርኬት ብቻ በሚል ያቋቋመው የኢስት አፍሪካን ትሬዲንግ ሃውስ የሚባል የዲስትሪቢዩተር አለ። ስለዚህ ከኢስት አፍሪካ ትሬዲንግ ሃውስ ከናሽናል ሲሚንቶ ቀጥታ ምርቱን ይቀበላል። ምርቱን ከተቀበለ በኋላ በንግድና ኢንዱስትሪ ቢሮ የተዘጋጁ ሬጅስተር የተደረጉ 200 የሚያክሉ ሪቴይለሮች ይኖራሉ። እነዚህ 200 ሪቴይለሮች ቀጥታ ለተጠቃሚው ለማድረስ ውል የሚገቡና ግዴታ የሚገቡ ናቸው። የድሬዳዋ አስተዳደር ምክትል ከንቲባ የንግድ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ ሀርቢቡ በበኩላቸው እንደገለጹት በአስተዳደሩ የኑሮ ውድነትና የዋጋ መናርን ለመቅረፍ ከቁጥጥር ስራዎች ባሻገር የአቅርቦት ችግሮችን ለመፍታት በተለይም በመሰረታዊ የፍጆታ እቃዎች አቅርቦት በኩል የቅዳሜና እሁድ ገበያዎችን በማስፋፋት ከ65 ሚሊዮን ብር በላይ የሚያወጡ ከ52 በላይ ምርቶች መገበያታቸውን አስታውቋል። መሰረታዊ ሸቀጦች ዙሪያ ላይ በርካታ ችግሮች እየገጠሙ ያለበት ሁኔታ እንዳለና እነዚህን መፍትሄ ለመስጠት አንዱ ስትራቴጂ ተከተል ነው የቅዳሜና እሁድ ገበያ። በዚህም ላይም ባለፉት ሳምንታት ከ65 ሚሊዮን ብር በላይ ህዝባችን ከኪሱ እንዳይወጣ በየሳምንቱ ሲሰራ የነበረበት ሁኔታ ነው ያለው። በየቅዳሜና እሁዱ ከ52 በላይ ምግብ ነክና ምግብ ነክ ያልሆኑ መሰረታዊ ሸቀጦች እየቀረቡ ህዝቡ በኑሮ ውድነት እንዳይሰቃይ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው።
እንደ አቶ ሀርቢቡ ገለጻ በተለይ ከግንባታ ጥሬቃዎች እጥረትና ዋጋ ማሻቀብ ጋር በተያያዘ በግንባታው ዘርፍ የተፈጠረውን የፕሮጀክት መቋረጥና የዜጎች ስራ አጥነትን ችግሮች እልባት ለመስጠት በሲሚንቶ ግብይት የተጠናከረ የቁጥጥር ስራ አለመኖሩን ጠቅሰዋል። ይህንን ችግር ለመቅረፍ ከኩባንያው ጋር የተፈጠረውን የግብይት ስትራቴጂ መፍትሄ እንደሚሆን የገለጹት ምክትል ከንቲባው በኩባንያውና በአስተዳደሩ በሚወሰነው ዋጋ መሰረት የሲሚንቶ ምርቶች በቸርቻሪዎች አማካኝነት ለነዋሪው እንደሚቀርብ ገልጿል። ፕሮጀክቶቻችን የቆሙበት ሁኔታ ነው ያለው። ያው እንደሚታወቀው ከዚሁ ጋራስ ከገበያ ሰንሰለቱ ጋራ ተያይዞ ግንባታ ቆመ ማለት በርካታ የሰው ኃይልን ያዙ ፋብሪካዎች ቆሙ ማለት ነው። ሰው ደግሞ የስራ አጥነት ተቃየ ማለት ገቢ ያገኝም ነው። ገቢ ካላገኘ ደግሞ የዳቦ ጉዳይ ይመጣልና ምናልባት አሁን የተወሰነው ውሳኔ የቆሙት ግንባታዎች የሚቀጥሉበት ይሄ ሲሚንቶ እስኪረጋጋ ድረስ ግንባታ ማቆም አለብኝ ያለው ማህበረሰባችን በተለያየ ደረጃ የሚገመበረሰባችን ወደ ስራ የሚያስገባበት ሁኔታ እንደመሆኑ መጠን በእኛ ዘንድም ምናልባት የቦርዱ አባሉ ቀደም እንዳስቀመጡት በጥብቅ ዲሲፕሊን ወደ ህዝባችን እንዲደርስ ወደ ተጠቃሚ እንዲደርስ ተገቢውን ድርሻችን የምንወጣበት ሁኔታ ነው። ንግድና ኢንዱስትሪና ኢንቨስትመንት ቢሮ በሚወስነው ወይም በሚቆርጠው ዋጋ መሰረት መሸጥ እንዳለባቸው፣ ከዚህ ዝንፍ የሚል አካል ግን ተገቢውን የማያዳግም እርምጃ እንደምንወስድ ከወዲሁ መታወቅ መቻል አለበት። በግንባታው ዘርፍ የግብይት አቅርቦትና የዋጋ ማሻቀብ ችግሮችን ለመቅረፍ በሚደረገው ጥረት ያልተገባ ትርፍን ለማግኘት የሚንቀሳቀሱ ስግብግብ ነጋዴዎች ላይ ጥብቅ ቁጥጥር በማድረግ የማያዳግም እርምጃ እንደሚወሰድ አሳስቧል።